በኢትዮጵያ የሴቶች ብሔራዊ ቡድን የመጀመሪያው አምበል መሆን የቻልኩት በ17 ዓመቴ ነው። ሩትን አቅፈሽ ወልደሽ እንደ ልጆችሽ እንደማታጠቢያት እንደማትስሚያት እያወቅሽ አምጠሽ ወልደሻታል። ምንድን ነው የተፈጠረው? ዶክተሩ መጀመሪያ ያየኝ እዛ 15 ታሪክ አንዴ ልጅሁኝ ያለኝ ድጋሚ ጠራኝ። አንዴ ሲያዩ በትንሹ 30 ደቂቃ ያዩ በትንሹ። ከዛ አሁንም ለሁለተኛ ጊዜ ያየኝ አንድ ልጅ ጠብቅኛል ማለት። ከዛ ሌላኛው ዶክተር ይዞ መጣና አየሁና በቃ ይኮ ሳይን ነው አለ። ሳይን ነው የሚለው ነገር ከነከነ። የምን ሳይን አልኩት ዞሬ፣ የምን ሳይን? ከዛ ባለቤትሽ እዚህ አለ አለኝ። አይ የለም ችግር አለ አልኩት። ይሄን ያልኩት እንግዲህ ሰምቼ ብቻዬን የሆነች ኮርነር ላይ ቁጭ ብዬ እንባዬ ይፈሳል፣ ግን ድምጼ ሳያስታውቅ ለማረጋጋት ሊሞክርሽ ነው። ፋይናሊ ግን ነርሷ መጣ። ጥቅልል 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 አድርጋት እንደዚህ ይዛት ስትሄድ አልገባኝም፣ የምር አልገባኝም። ምን እንዳሰብክ አላውቅም፣ ግን ትክክል ቴ የዛን ሰዓት ነበርክ ከኔ ጋር፣ ሳምጥ ነበርክ ከኔ ጋር፣ ስጮህ ነበር ከኔ ጋር። ማንም ሳይሰማ በዝምታ የምታለቅሰው ለቅሶ የለም። ጸጥ ብዬ በጣም ብዙ አለቀስኩ። ሳያዩ አላጠባሻትም፣ አላየሻትም። እንዴ እኔ አይቻታለሁ፣ ሩትዬ ብያታለሁ። ሩትዬ ብዬ ሳጫውታት እንደዚህ ተኝቼ እኔ ማቀው እኔ አሁን እየታመምኩ መሆኔ ነው። ሌላ ሰው ቤት ገብቷል ገብቶ ይሆናል ግን አላቅም፣ እና ደግሞ አይመለከተኝም በወቅቱ በዛ ሞመንት ሳምንት ባልሞላ ጊዜ ውስጥ ሰው መጥቶ በዚህ ቋንቋ ሊያጽናና ሲሞክር በጣም ብሶ ተቃወመኝ። ምን ስለሆንሽ ነው እንጂ ድንኳን ጣይና ጥሪያቸዋ ያለኝም አለ። ሰላም ጤና ይስጥልን የተከበራችሁ የዮሃ ሚዲያ ቤተሰቦቻችን፣ እንደምን ሰንብታችኋል? በዮሃ ሚዲያ በተለያየ ጊዜ የተለያዩ እንግዶችን እያቀረብን የህይወት ገጠመኛቸውን፣ ታሪካቸውን፣ ልምዳቸውንና ሐሳባቸውን ወደናንተ ወደ ተከበራችሁ አድማጭ ተመልካቾቻችን እንደምናደርስ ይታወቃል። በዚህ መሰረትም ዛሬ አንድ ድንቅ እንግዳ ጋብዤላችኋለሁ። ኢየሩሳሌም ነጋሽ ትባላለች። ኢየሩሳሌም በህይወቷ ውስጥ እጅግ በጣም ከባድ የሚባሉ የፈተና ጊዜያቶችን አሳልፋ እዚህ ደረጃ ላይ ደርሳለች። እነዚህ የፈተና ጊዜያቶች ምንድን ነበሩ? እንዴትስ አለፈቻቸው? የሚለውን ከራሷ አንደበት የምንከታተለው ነው የሚሆነው። በተለይ ደግሞ እንግዲህ የተወሰናችሁ ተመልካቾች ታውቁታላችሁ ብዬ አስባለሁኝ። አንድ በጣም በህይወቷ ላይ ደርሶ የነበረ ክፉ ገጠመኝ ነበረ። አቅፌ የማልስማትን ልጄን አምጬ ወልጄ ነበረ የሚለውን ታሪክ እንግዲህ የተወሰናችሁ ተመልካቾች ታውቁታላችሁ ብዬ አስባለሁ። እና ምንድን ነው ይህ ታሪክ የሚለውንም ጨምረን የምንጨዋወት ነው የሚሆነው። እኔ አለምሰገድ ታደሰ ነኝ፣ አብራችሁን ቆዩ። ጄሪ እንኳን ደህና መጣሽ። እንኳን ደህና ቆየኝ አሌክሴ። ሁሉ ሰላም? ሁሉ ሰላም። በጣም ደስ ብሎናል ስላገኘንሽ፣ እንግዳችን ስለሆንሽ በጣም ደስ ብሎናል። ጄሪ እንግዲህ በቀደመው ጊዜ በተለይ የኢትዮጵያ ሴት ብሔራዊ ቡድን የሉሲዎቹ አምበል ነበርሽ እና ወደ ኳስ ግን እንዴት ነው የገባሽው? እንግዲህ ብዙ በእናንተ ጊዜ በተለይ በጣም ቻሌንጅ እንደነበረው አውቃለሁ እና ለወንዶች ብቻ የሚባል ደረጃ ነበር እና እንዴት ገባሽ ወደ ኳስ? ከዛ ብጀምር ደስ ይለኛል። ቆንጆ። እንግዲህ እኔም ወዶ ታሪኬ ስለሆነ እንደዚህ የሚያስታውስ ሲገኝ ጥሩ ነው። ለጋር አካባቢ ነው ተወልጄ ያደግኩት። በተለምዶ ጨርቆስ ነው የሚባለው፣ ለጋር ከድልድዩ በታች። አሁን እንኳን ድልድዩ ፈርሷል፣ ባቡር ጣቢያ እዛ ነው ተወልጄ ያደግኩት እና የኛ ቤት ፊት ለፊት ሜዳ የሚባል እንኳን አይደለም፣ ግን መጫወቻ አለኝ የሚበቃ ሜዳ ነበረ። እዛ እንግዲህ ኳስ ይጫወታሉ ይታወቃል። ለጋር ጨርቆስ አካባቢ አስር ቀበሌ ምናምን የሚባል አካባቢ በጣም ብዙ ትልቅ ኳስ ተጫዋቾች የፈሩበት እንደነ ኩኩሻ፣ እንደነ ፍሬዘር፣ እንደነ ደረጃ አንገቴ አይነት በጣም ታለንትድ የሆኑ ተጫዋቾች ያደጉበት። እኔ እንደው ስማቸውን ደግሞ አላውቀውም። እነዚህ እኔ የማውቃቸው ማስታወሳቸው ናቸው እንጂ ከኛ በላይ ደግሞ እድሜ በጣም ትልልቅ ተጫዋቾች የነበሩበት አካባቢ ነው። እግር ኳስ ይዘወተራል። እና ስድስት አመት ሰባት አመት ጀምሬ የሆነ የለም ኳስ ሲወጣ ፎሪ ሲወጣ የምታቀብለው ነገር እና ፎሪ ሲወጣ እያቀበልኩ በዛ አስገባችኝ ማለት ነው። እና እግር ኳስ ነው የጀመርኩት በዛ መንገድ ነው። ራሴን ሳገኘው ሳቅ ራሴን ሳቅ ኳስ እየተጫወትኩኝ ነው ያገኘሁት።
ጓደኞች ወንዶች ናቸው የነበሩት። በጣም ታለንትድ ነበርኩ። ኳስ በማንጠባጠብ የሚገረሙ ብዙ ሰዎች ነበሩ። ያ ለጋር ያልኩ ቦታ ድልድይ ያልኩ ቦታ በጣም ብዙ ሰው የሚመላለስበት ነው። ከጨርቆስ አካባቢ ከዛ አካባቢ ያሉ ሰዎች ወደ ለጋሃር ወደ ፒያሳ ምናምን የሚሄዱበት መንገድ ነው። ደግሞ ባቡር ጣቢያ የባስ ስቴሽንም ጭምር ነው የነበረው ና በጣም በጣም በሺዎች የሚቆጠር ሰዎች ያልፉበታል ና እና ብዙ ተመልካች ነበር ቆሞ የሚያይሃል። እኔ ብቻ ነበርኩኝ ሴት ጓደኞቼ መካከል። ከዛ በኋላ እንግዲህ በተለይ በክለብ እግር ኳስም በጣም ብዙ ጊዜ ያሳልፈሻል፣ በብሔራዊ ቡድንም ጭምር። በተለይ እንግዲህ በኢትዮጵያ ቡናም በጣም ተወዳጅ አስቲል ነው ተወዳጅ ከሆኑ የኢትዮጵያ ቡና ሴት እግር ኳስ ተጫዋቾች መካከል በግንባር ቀደምትነት የምትቀመጫው አንቺ ነሽ። ምክንያቱም ብዙዎችንም የማናገር የመጠየቅ እድሉ ነበረኝ፣ ማለት ስለ አንቺ ይህን ፕሮግራም ከማቅረቤ በፊት እየጠየቅኩ ነበር እና እንደ ጄሪ ነው የሚሉት አብዛኞቹ። እና ኢትዮጵያ ቡና ደግሞ የሆነ ጊዜ ላይ በተለይ በድንገት ነው ከኳስም የተገለልሽው በጉዳት ምክንያት። ያኔ ባለውለታዬም ነው ስትይ ሰምቼሻለሁ። ምንድን ነበር የተፈጠረው? በኢትዮጵያ የሴቶች ብሔራዊ ቡድን የመጀመሪያው አምበል መሆን የቻልኩት በ17 ዓመቴ ነው። ይሄንን ሳወራ በጣም ኩራት ይሰማኛል። ለምንድን ነው የሚሰማኝ? እንደዚም ብሎ ወጣ ወድቆብኝ ያገኘሁት አይደለም፣ በላቤ ያገኘሁት ስለሆነ በልጅነት እድሜ ያየሁት ማሊያ ብሔራዊ ቡድን የሚባለው ማለት አላውቀውም እኮ። ሴት እግር ኳስም ተጫዋቾች ብዙም የሉም። እንኳን ክለብ ተቋቁሞ የብሔራዊ ቡድን ሊኖር ይቅርና የማይታሰብ ነው፣ በቃ ሊሆን የማይችል ዝም ብሎ ድሪም የሆነ ዝም ብሎ አላደለ ዝም ብሎ ኢሉዥን የሚመስል ነገር ነው። ግን ለእኔ ኢሉዥን አልነበረው፣ አንድ ቀን እንደምለብስ አውቅ ነበር ነው ያንን ህልሜን በ17 ዓመቴ አሳክቻለሁኝ። ካሳካ ነው በኋላ ግን 2 ዓመት ተኩል ነው በብሔራዊ ቡድን መቆየት የቻልኩት። ቢጨዝ 17 ዓመቴ ላይ ደና 19 ዓመት ተኩል ጥር ሚያዝያ እንደዚህ አካባቢ ላይ ነው የተጎዳሁት፣ ከባድ ጉዳት የሚባል በወቅቱ አሁን እንዳሉት ሕክምና አልነበረም። ምናልባት ኖሮ ቢሆን ኖሮ እስካሁን እጫወት ነበር፣ ምክንያቱም ጓደኞቼ እስካሁን እየተጫወት ስለሆነ ሁሉም ባይሆንም አንዳንዶቹ እንትን ነው የምንጫወት የነበረው ሲሜዳ። አሁን ሲሜዳ የለም፣ ቀይ አፈር በጣም ብዙዎችን ያሳደገ ያሳደገን ሜዳችን ነው የነበረው እና ዝናብ ዘንቦ ከብቶች አንዳንዴ እንዴት እንደሆነ እንጃ ግን ይገኙ ነበረ ምናምን ዘንቦ እነሱ ረጋግጠውት ደረቀና ኮረት ሆነ ማለት ነው። የእነሱ ፉትፕሪንት አለው ጉድጓድ ነገር ምናምን አለ ነው እነዚህ የተጫወትን በጣም ፈጣን ነኝ በጣም ፈጣን ነኝ ሩጫ ላይ ምናምንና ኳስ ለመቀማት በጣም ነው የምፈጥነው። በጣም ፈጥኜ ሲሄድ ለመቀማት ይሄ ቀኝ እግሬ እንደዚህ አድርገን ብናስበው የተረገጠበት እዚህ ውስጥ ገባ ማለት ነው። ቀኝ እግሬ እዚህ ውስጥ ገባ፣ እግራ እግሬ ወደፊት ሄደ እና ዩ ካን ኢማጂን እንዴት እዛ ሆኖ እንደዚህ ሲሽከረከር በደንብ ነው የሚሰማኝ። እና የዛን ጊዜ ግን ታውቆኝ ነበረ ድጋሚ ኳስ እንደማልጫት። ሮማሪዮ ኳስ አቆምኩ ማለት ነው ምናምን እለዋለሁ። አይደለም ይለኛል፣ አላየውም እግሬን። ጓደኞቼ ይመጣሉ እንደዚህ እያሉ ይሄዳሉ እና የሆነ ነገር እንደሆነ ገብቶኛል። ብቻ ግን ወዲያው አፋፍሰው ያኔ ደግሞ አይ ቲንክ ኢትዮጵያ ቡና ከአንድ የሆነ የአረብ ቡድን ጋር ጨዋታ ነበረው እና ትሬኒንግ እያደረጉ ነበር ኢትዮጵያ ቡና። ይሳቅ ተገኘ አከጠ እና እዛው ስቴዲየም ቅርብ አይደለ እንደዚህ ሳንሳ ይዘውኝ ያለረሱኝ አስታውሳለሁ። ጉልበቴ ቦታ ቀይራለች፣ ሎሚዋ ይሄ ተልጠዋል። ብቻ ሌላ ጉልበት አይመስልም፣ እዚህ አካባቢ ጉልበት ያለ ነው አይመስልም በጣም እና በዚህ መንገድ በሚያሳዝን ሁኔታ ነው ከኳሱ በወቅቱ ተጎድቼ ነበር። እንደዛም ሆኖ የሚደንቅህ ኢትዮጵያ ቡናን ከልብ የምወድበት ምክንያት ተስፋ ያደርጉ ነበር በእኔ። እንደዛም እኔ በክራንችም እየሄድኩ ነው ምን ደሞዝ ያልተቋረጠም ምክትል አሰልጣኝ ይሆናለሁ ቡድን መሪ ይሆናል ማለት ሆናለሁ። ሲመጡ ከትሬዲንግ ምግብ እኔ የማበላቸው እና እስቲ ነው በነሱ አይምሮ ውስጥ ካፒቴን ይርስ ናት፣ ሜዳ ውስጥ ግን ሊያ አርጋ ትገባ ነበረ። እና ዋንጫ በላን አይ ቲንክ የ99 እና አውጥቼ አውርጄ አውጥቼ አውርጄ እኔ ጡረተኛ መሆን አልፈልግም፣ ኢትዮጵያ ቡና ውጭ አላለኝም፣ ግን እኔ መውጣት አለብኝ በቃኝ ማለት ከዚህ በላይ ሰፈር ማድረግ አልችልም መጫወት ነው ፈልገው። ምክትል ኮች ሆኜ መቀጠል ይችል ነበረ በደስታ፣ ምክንያቱም እሱንም እያደረግኩ ነው የነበረው። ቡድን መሪ ይሆናል አንዳልኩ በየክፍተቱ እና 2000 ላይ ዋንጫ አበላን። ከዛ ጋዜጠኛ አምበሏን ጥሪልኝ አላት። ጋዜጣ ሊሰራ ኢትዮጵያ ቡናን ጋዜጣ እሺ ያለችና ጄሪ ጠራሻል አለች።
ከዛ ሲሄድ ሲሄድ እሱ ያያት አንበል ሌላ ናት ሜዳ ውስጥ አይ አንበሏን ነው እኮ ያልኩት አላት ም እሷን አይደለም ሲላት እሷ ናት አንበላችን ነው ለምን አስራ ይገባችሁ አይደለም እሷ የሜዳ ናት እጅኛ ናት አንበላን ግራ ገባው ነስቲ ኩስቲ ነጊ ምናምን አለኝ አለት ነውና እንደዚህ ያወራኝ ያወራት በጣም ገረመው ከዛ ስለ እግሬ ጉዳት ምናምን ስነግረው በጣም አዘን ኢትዮጵያ ቡና ይሄንን ያውቃል አዎ በእርግጥ ያውቃሉ ግን በዚህ ደረጃ አላውቅም እንግዲህ በኋላ ለጋዜጣው እንትኑን ዋንጫ መብላታችንን አያይዞ የኔንም ጉዳት ምናምን አብሮ አወጣው እና መቶ አለቃች ደረሰ ምናምን ነጋሻ ድረሳቅ ነበሩ ያኔ እዛም እንዴ እኛ አለንላት ኔክስት መንዝ የወጣው ጋዜጣ ኢየሩሳሌም ትታከማለች ሚሊዮን አሜዚንግ በጣም ደስ አለኝ። ከዛ ፕሮሰሱ ነው ተጀመረ። ያኔ ደግሞ ቴዲ ባሪያው ኢትዮጵያ ቡና ልኮት ጅዳ ሳውዲ ጀርመን ታክሞ ነውና ከሱ መረጃ መሰብሰብ ጀመርኩ። ለምንድነው ኦልሬዲ ጥቁር አንበሳ ሄጄ ምናምን ሳተውኛል እዚህ ሀገር መታከም አይችልም የሚልና እሱን አስጨረስን ምናምን እና በዛ ጊዜ 52000 ነበር በጣም ብዙ 99 በጣም ብዙ ነው እና እንግዲህ አስቦ አውጥቶ ሴት ልጆቿ መግባት አትችልም እና ደግሞ ከወንድሞ ወይ ከባሏ ወይ ከአባቷ ጋር መግባት አትችልም ብቻ የወንድሜን ትኬት ይችላል አበልኝ ይችላል ወጪውን ተዚህ ተልኮ ማለት በቃ ሄድኩኝ። ከዛ ታከምኩ ጥሩ ህክምና ነበር። ከጉጉቴ የተነሳ ቀን 4 ሰዓት ምናምን ተሰርቼ ማታ በክራንች ይላል። ወደ ቀጣዩት ክፍልሽ ንግባስኪ። እንግዲህ ጄሪ እንደሚታወቀው ባለትዳርና የሁለት በጣም ውብ የሆኑ ልጆች እናት ነሽ። ግን በህይወትሽ ውስጥ ሌላ ሶስተኛ ልጅ ትኖር ነበር። ስሟ ተሽላት ነበር። ሩትን አቅፈሽ ወልደሽ እንደ ልጆችሽ እንደማታጠቢያት እንደማትስሚያት ትያወቅሽ አመጠሽ ወልደሻታል። ምንድን ነው የተፈጠረው? የሩት ኬዝ ምንድን ነው የተፈጠረው? እስከ 6 ወር ድረስ ጤነኛ ነበርኩ። እኔም ማለት ጤነኛ ነበርኩ ስለ ከዛም በኋላ አልታመምኩም። እኔ ግን ይሄ እርግዝናው በደም ስቴፑን ይቀጣል ማለት ስቴፑን ራሱ በአግባቡ እየጨመረ ይሄ ጤነኛ እኔ ሳረግዝ ይሄ ህመሞች የሉብኝም እግዚአብሔር ይመስገን። በቃ ሳረግዝ አረግዛለሁ ሶልዶ እንዳለው ትንሽ የምጤ ሰዓት ከባድ ነው። እኔ 12 ሰዓት እስከ 15 ሰዓት አመጣለሁ ከባድ ጊዜ ሁለቱን ሶስቱንም ሶልዶ እሱ በርግጥ ሩት ይለያል ከዚህና ግን ከስድስት ወር ተኩል ሰባት ወር ምናምን በኋላ ነገሮች እየተቀየሩ መጣ። ሆዴ በጣም ትልቅ የሆነ ማለት በዛ ጊዜ የማይገባ የሆድ ትልቀት ልምዶ አለኝ አይደለ? የማይገባ የሆድ ትልቀት ላይክ እንደዚህ ነው። ብቻ በእንደዚህ አልትራሳውንድ መታየት ድጋሚ በኋላ ላይ ግን በቃ ሪፈር ተደረኩኝ ማለት ነው ወደ ጋንዲ 13 ቀን ቆይቻለሁ። ዛጋባው ዶክተሮቹ አይ ቲንክ የዛን ቀን 3 ጊዜ ነው ያዩኝ። ዶፕለር ይባላል ካለርፉል ነው በጣም ክሊር ሆኖ የሚያሳይ አልትራሳውንድ ሌላኛው ክፍል ነው አይነት ነውና ዶክተሩ መጀመሪያ ያየኝ አዛ 15 ደቂቃ እንደደጁኛልኝ ድጋሚ ጠራኝ። አንዴ ሲያዩ በትንሹ 30 ደቂቃ ያዩዋል በትንሹ ከዛ አሁንም ለርተኛ እዚህ ያየኝ አንድ ልጅ ተጠቅኛል ማለት ይሁን የመረጃ ምንድነው ትርጣሪ ነው። አዎ ከዛ ሶስተኛው ቆይ እስቲ ደሞ ብሎ ሌላኛው ማሽን ላይ ማሽን ነው እርግጠኛ መሆን አለበት አይደል? ከዛ ሌላኛው ማሽን ላይ ወሰደኝና ድንገት አገኙት ማለት ነው ኬሱ አይ ጋሪት ነገር አለ ነስ ሲታይ እንዴ አይታይም አለ። እኔ በጣም እድለኛ ነኝ ያቱም ብዙ እናቶች ልጆቻቸው ምን እንደሆኑ እንኳን አያውቁም ነገር ሀፕንስ ያደርግ እንጂ ግን ይወልሽ ብሎ ናውሪ ማለት ነውና እትብቱ ራሱን በራሱ እርስ በርሱ ተጠማጥሟል።
كزي تنسى مجبو ورسوا ندمي كبايهيدم بات بتوكل على الله بات بتوكلنا تودج مكلال السود أبابت بوما لذي ندمي كبا مجبو يدرسات كالونا ندمي كبا يدقج شاهون مالت هذي يدقج كالونا دمويت إنا ما يهونو نورمالوها كدهن النتقار يتايا يا زي مسلين بات أم بزوم سيون شرطوا ترسم تنجم تتليا رك ولات ما نقرنو عندنا ناتيو سكوار سينورات إن شاء الله تعالى جامرش لات، كل تينعونة قدمو يترجع زوجة عن أناتوميكال بروبلم سينورو، كل تاندوسيون إن شاء الله تعالى. هذه أناتوميكال سكان أدرجو أيو بدم من أناتوميكال بروبلم يلا بعد، بق أدهنين يعني. كذا كن دكتور سيفالك من عقني وست يونيو كفته توج ما يتجمعرة مالتنا. بچا تريت يارا رغوين بقان ሁለት ጊዜ ነው አልትራሳውን ጧትም ከሰዓት ምክንያቱም ድንገት ሊቋረጥ ስለሚችል የምግብ ሂደቱ በዚህ መንገድ ላይክ 13 ቀን ያክል ቆየው ከባድ ጊዜ ነበር በቀን 10 ጊዜ ቲክ ማረግ አለብኝ ስትራገጽ ትንቀሳቀስ እና እሱን ለመስማት ኦልሞስት ሆዴ ውስጥ ነው ሙሉ ማለት ነው እንደለዛ ለን አይሰማኝም ሆ በጣም ብዙ ስለሆነ አይሰማም እና ግን በቃ የመጨረሻው ቀን I think دار سلاسة. كدكتور شو قال تايزن؟ يا كساعتنا تراسون. نادينا كده دكتورو على استوار كده. ما تقولي كده شو تبقي نقولي هيدا. التراسون دياس. كذا ليلا نيو دكتور يزوم مت أنا يو نو كايكو ساين نو علو. ساين نو ميلو نكر كنا كنا يمن ساين الكوزورة يمن ساين. كذا إذا كان سبعة ساعات كمان أنا أوردي تيكار أرجع أرشاله. بيجي كم تشيك تارجع؟ بيجي كم؟ كات وقت واحد ساعة كاس أسرع ساعة نو ده زيدرس أسرع زي كي كمان رجع لبات. ستين كاس كاس مس ما تعلم. إذا كان سبعة تاب كل من أنا أوردي أسرع أرسالش كذا ولا ينك كاتشينوني. هذا بالا بيت شزي الله لين هاي يلم. شكرا لله. أعري ما شو نوم يا سايو ويا لجش يا لبم تناكومنو. أنا بچینه برق واره بیته دیدو چون کاتم سیت مکعبان نبره بعد کاتم سیت تقبلو ناتی بیت درسو دانی راهی زو نه نیم متقنا سدولت دیدو چون یه که بیته یوت آنو دانه شری نوات ما رگ نبره بی آه دانه نی بق درس هچون نتولو نالی چنین نلکو این نلکو تنگری سامن چه بچینیونش کورنر لایکوچ بیه ام باین فصل گن دیم سه ساعت او لام رگاتی مکرشون لام مکینا اینا دال من دمیگه ما لارگام دیگه وارد سال سامسونگ کاوابی این دزیر مدیکا دبچه نبر یه چیزی آن سال سواد ور داتالو اگزامیرانی هست کوبت اگزامیرم تا یک افرلا کوبت نیت ایا کوبت استرینگزی نیف تان کوبت یه نگر خونال بلو مکعبالیز باتام کپاداره خونال مدل ایم سلی أنت كوه هي وتسد قاله هي وتمستعد تشلاله ما ده أنت تشلاله بنامن كذا ده مقدار الله تج كوي قلت له من هذا رك جنة كده ما واقينه لا كافيتشي بس ما واقينه بدهم بزوج زين في رجع جونا ده سيلينيال إن كان ليلا نجار على الكل لكن وست أي مول لون نجار بقى زاير واقين نثلي بقى إذا جزير متفتنا جن كذا تكرر في الله سوون هذا أنا أكرر كنت زايرين ساعة أكرر فما أكشلي تنش كبار كذي أسلف كل نحن روتين بس يوم قعدنا ويتعاد خلت كأن فجة متقوم بمتمر في إنه يولد قاد بقيتهم نورمال مت مال مت يا لاني كبار تو لايك سسمو مش زي بتاع من تاني على الرقي من دنو عندي دكتور وشو نقرأه يا أخواننا تشنو لا تشنو مشين أملاك تشنو تصفى النادر قالن ولا تشنو ممكن يا توم سو يتكوارت أنا من غيرك تطلع. so أتجين بتالي finally كامات شبه على دمس تبقي نبر بلاشي نبرنا already تنا غروشال منا مننا
እንግዲህ ምድራዊ በሆነው ነገር ሳይንሳዊ በሆነው ነገር ልጅ እንደማታገኛ ታውቀሻል። ሶ ግን በኋላ ለክ ሆድሽ ስትወጣ ግን ድምጽ ተጠብቂ ነበር አይደለም? ያን ያን ህመም እንዴት ቻልሽ? አንዴ ያሊክሲ ግን ምንድነው ብለዋል እነሱ ኦሬዲ ሞታለች። እንደውም የመጀመሪያ ቀን ምጥ መርፌ ተሰጠኝ እስከ ማታ ድረስ አመጣለሁ ምንም የሚከፍት ነገር የለም። የምጥ ማለስልሻው የማህፀን ማለስልሻ ከተደረገ በኋላ ኢቨን አንድ ሁለት ኢንች ምናምን ከከፈተ በኋላ ማለት ነው አንድ ዶክተር ምጥ በፍጹም በቃ ከዚህ በላይ እንዳትሰጧት ትተኛና ትደራ ምን ጠብቀው ልጅ የለንም በቃ እሷ ማትረፍ አለብን አታሰቃያት ምናምን አላቸው። እና ኦሬዲ እንትኑ የምጥ መርፌ ሲጠፋ ይቀንሳል በምጥ መርፌ ስለሆነ ምጡ የሚመጣው እዚህ ለመተኛት ሙከራ አድርኩ ነው። እና ይሄ ሁሉም የሆነው ለምንድን ነው ቶሎ እንዳት ኦሬዲ ምንም በቃ የለችም። አዎ ግን በዛም ውስጥ ኢቭን ተኝቼ የሚንቀሳቀስ ነገር ለመስማት ፈልጋለሁ አለው። እስቲ ማለት እግዚአብሔር ሆይ አንተ ትልቅ አምላክ ነህ ሳይንስን ዜሮ ማድረግ ትችላለህ ማለት ሳይንስን ስለ ሳይንስ ብዙ ፕሩፍ የሚያደርግባቸው ነገሮች አሉ ግን ከሰው እውቀት በላይ ነህ። ሰው አለቀ በቃ ተደመደመ አበቃ ምናምን። ምክንያቱም ሰዎች ተገንዘው አክስቴ ተገንዛ በረዶ ቤት ማቀዝቀዣ ክፍል ገብታ ሬሳ ሳጥን ምናምን እስኪሆን ድረስ አንዲት ሴት ናት ለሆነ ጉዳይ ስትገባ የለበሰችው አንሶላ እንዲህ ሲል ታያታለች ማለት ነው። ትንፋሿ ነበረ ሞታለች እኮ ተብሎ ነው የመጣው። ይኸው አለች በሕይወት which is 20 ምናምን 30 ዓመት በፊት ታሪክ ማለት ነው። እና እንደዚህ አይነት ነገሮችን ሰማለህ ኖርማሊ መጽሐፍ ቅዱስ እንደሚያነብሰው እግዚአብሔርን ታምናለህ የሞተን ነገር ሲያስነሳ ታቃለህ ላይክ እንደዚህ ነው። በእውነት እስከ መጨረሻ ጠብቂ ነበር ልክ አንድ ሲወጣ ከንሽርቱ ውሃ ጋር ዶክተር ልጄን ያስወጣችሁ አልኩት። አዎ አለኝ እና እንጂ ጆሮዬን ጠል ነገር አደረገው ማለት ነው። ለእነሱ ውሪያቸውን ቆጥሏል እግዚአብሔር ይመስገን ማለት በቃ የኔ በደህና መገላገል ነው። እኔ እነሱን አይደለም በቃ ትሰራት ድምፅ ታሰማ ይሆን ትችላለህ ማለት ሚራክል መስራት እኮ ትችላለህ ሚል 100% እምነት ነበረኝ። ዝም ሲል በቃ ሞተሻል ማለት ነው የለሽም ማለት ነው። ከባረው ከዛ ዶክተሮች በጣም ጥሩ ዶክተሮች ናቸው እግዚአብሔር አምላክ ይባርካቸው። እና ያወሩኝ ያጫወቱኝ ኳስ ተጫዋች መሆኔ በፊት ያውቃሉ እሺ ማለት እንትን ሊያደርጉኝ ሞከሩ ይሄ ሀሳቤን። አዎ በቃ አወራን ሳቅን ሳቅን ያዛቆኝ ተመስገን በቃ በሰላም ወለድሽ እግዚአብሔር ረዳሽ ብሊዲንግ አልነበረ ማለት በቃ ኖርማል ዴሊቨሪ ነበረው ስቲች እንኳን አልነበረው ምናምን ነገር ነው። ፋይናሊ ግን ነርሷ መታጠቅለል እንደዚህ ዛት ስትሄድ ደመደምኩ። ኦፍ ኮርስ አሁን ተለያየን ማለት ነው እና የምር ስትወጣ የሆነ በቃ የሚል ነገር አይኖርም ውስጥህ በቃ ማለት የሆነ ዝግት ኦኬ አከተም እንዲህ የሚባለው ማለት ነው። እነሱን ሸኘው በጣም ብዙ ሽርቷን የፈሰሰው እና ግን ምንም አልፈለግኩም። አሁን ዝም ብላችሁ አልብሱኝ ዝም ብላችሁ ደርቡብኝ ያው ስትበል እንትን አለ በጣም ብርድ አለ ትራውማ አለ የልብ ስብራቱም ያንቀጠቅጣል። ምክንያቱም አልጋ መያዝ ያለብሽ የተባልኩ ቀን ጠራራ ፀሐይ ላይ ይንቀጠቀጥ ነበረ ማለት የሚያስደነግጥ ነገር ሲሆን አይ ቲንክ ሰውነታችንም አይችልም። እና ደረቡልኝ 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 ማንም ሳይሰማ በዝምታ የምታለቅሰው ለቅሶ የለም። ጸጥ ብዬ በጣም ብዙ አለቀስኩ ሳያዩ እዛ ግን ለሊት 10 ሰዓት ከምናምን ተነሳው ቀሰጥ ማለት ነበሩ። በቃ አጣጥቁኝ አልኳቸው ታጠብኩ ቤቱ ተጸዳ የተኛሁበት ንጹህ ክፍል ሆነ ገብቼ ተኛው እንቅልፍ ወሰደ ተኛ። እዛ አንድ ሰዓት ሊሆን የሆነ ደቂቃ ሲቀረው ይመስለኛል ተነሳው ጸጉሬን እንደዚህ ፈታሁት እጄን እዚህ ከዛ ቁጭ ብዬ መስራት ጀመርኩ ማለት ነው። ማንም አያወራኝም የሁሉ ሲሆን እህቶቼ ነበሩ አብረውኝ አይናቸው አብጠዋል እኔ ፊት አያለቅሱም ምናምን እና እኔም አላለቅስም እነሱም ፊት ማለት በቃ ምጡ ሰዓት ላይ ነው ምጮው ማለቅስ የነበረው አሁን ኦልሬዲ ስደን እና ዶክተር ረዳት ዶክተሩ ክፍት አድርጎ እንዴት አደርሽ ይለኝ ኤክስፔክት የሚያደርገው ያው አልጋ ጥቅልል ብለህ ተኝተህ ምናምን ቁጭ ብዬ ጸጉሬን እየሰራሁ ነው ደነገጠ የእውነት ደነገጠ ቺ ኢየሩሳሌም አርሶ ስትሮንግ አለ ምርጫ የለኝም
بيزوي ما تنكر بزينت وقت لا عم راجع عدلا لزن كلكم يجلال مرجعوالش يمازلوم راسن يمازلوم مرجعال يما برتاتو مرجعال اغزابيرم تتوينال قلت اغزابيرم علاكزاني تتوينال مودو بالي اني وسط بيغبا ميمرطو بالي اسو ما راغا يچلم عند ابات اسو ميطات اللجون ياسازنوال የኔን ስብራት የኔን ፔን የኔን ቁስለት ሳይኮሎጂካል በለ ኢሞሽናል በለ በለ ፊዚካሊ ማት ነገር የደቀቀው ነገር እንግን ማንንም ሊያቆም አይችልም ስለዚህ ያለውት ነኝ ነኝ ማራሴን ቆበዝ ማረካለብ ይሄን እቺን ይመነስኩ ያን ቀጠልኩ ማለት ነው ጸጉሬን ጨረስኩ ባባ መጣ ወጣ ሰወጣ እንደ አዲስ ትራማው መጣ ልጅጂ አይደለም መትከቢ ወደ ቤት ያ ማለት ከሆስፒታል ስትወጣ ራሱ እንደዚህ ነው አይለመድኩት ልጅ እንጂ ስወጣ ነው አቀው ሁለት ልጆች ባሮችን ጋብ ያርገ ወጣት መኪና አስከፍተ ገቢና ያለ ልጅ መቀመጥ ከዛ ሰፈር ገደርሰ ኮንዶሚኒየም ቤት ውስጥ ነው ምኖረው ብዙ ሰው ያቀኛል በዛም ያክል ሆዴ ሰው ሁሉ የሚያዝንልኝ ነኝ አይቶኝ ስማ የሚያስፈራል ነበር ያ ሁሉ ሰው የሚያቀው እርግዝናን ምን አርገህ ነው የምታጥፈው እዛ በሩን ከፈትኩ ከፈቱልኝ አባቢ ጋባው ስለባ ልጆቼና አባቢ ምን አርገው ነበር ባላቸው ተርፍሳት እኔ ጋር ቆይተው ማታ ያመሹ ቤቱን ቀለም ቀብቷል ኦኬ ላንቺ አዲስ ቤት ይስማሽ ያ ቤቱ ተቀብቷል አበባና የሆነት የሆነ ስም ይሰጠኝ አዎ ካጣሁት ያገኛሁት ካጣሁት ያለኝ ነው እና it makes sense በጣም ከዛ ወደ መኝታ ቤት ልገባ አይ ሳሎን ነው አልኩት ከዛ መኝታ ቤት ብዙ ነገር አለ ልጅ ድምጽ ታሰባለ ከጎኔ ተኛችን ልጅ ታሰባለ እና በዛ ላይ ስማው ተሽላት ነበር እኮ ሩት ትባላለች እንግዲህ እንዴት እንደሆነ ባላቅም ግን አይቻታለሁ በህልሜ ጸይብናት አባባ ነው የምትመስለው ሁለት ቦታ እንደዚህ ጸጉሯ እየተሰራ ሺ ሶ ቢዩቲፉል አይ ነው በዛላለን ህይወት ውስጥ በክብር እንደማገኛ ታውቃለሁ አስቲል ነው አለ የአልትራሳውንድ ፒክቸሩ አለ የቤተሰቡ ፎቶ ውስጥ አለ አስቲል አለች እሱ ግን ህመም አይፈጥርም ነው ጄሪ አይፈጥርም ማለት እንድትረሳ አንፈልግም የቤተሰቡ አንዳካል ናት ገባ አይደል ልናስታውስበት የምንችለው ነገር ደግሞ ሌላ ነገር የለንም ያንን በቃ የሱ ፒክቸር ነው this picture በጥሩ ሁኔታ ተቀምጧል አለ ከፋሚሊው ፎቶ ጋር ሩቲ ኦፍ ኮርስ አሁን ትዝታይናት እንጂ ሀዘኔ አይደለችም አንቺ ስለጠነከርሽ ስለበረታሽ እንጂ አዎ ለሌላ ሰው ከባድ ነው ማለት ቀደም መጣል ያስፈልግ ይችላል ይሆናል ግን ለኔ እንደ አንድ ቤተሰብ አካል ናት ዳር 30 እናስባታለን እንግዲህ ወሩን ጀምረናል ኢዚ ወር መጨረሻ ማለት ነው እናስባታለን በጣም ታናናሽ ታላ ማለት ዮሐናም ጆሲን በጣም ነው የሚወዷት አባቷ በጣም ነው የሚወድ ማለት ነው እንወዳታለን አናቃትም ግን ምትገርም ልጅ ናት ማለት በሷ ምክንያት ሚሊየንስ ተጽናንተዋል ሺዎች በርትተዋል በጣም ጥቂት የማይባሉ ሰዎች ህይወታቸው ዳግም አንጸራርቶ ወደ ስራቸው ተመልሰዋል ወደ ቀደመው ህይወት ምዕራፋቸው ተሻግረዋልና ሺዝ ኤ ሚሽነር ባይ ዘ ዌይ ሩት ፋውንዴሽንም የማቋቋማ ማሳቡም እንዳለሽ አውቃለሁ ኢንፊቺስ በጣም ትልቅ ነገር ነው ሐሳቡ ስለሚበልጥ ማለት ነው ምናልባት ተመልካቾች እንደው ህመሙን የነበረው ነገር አሁን ጄሪ በጣም ስላገገመች ራሷን በጣም ስላከመች ትክክለኛ ምርጫዋን ስለተጠቀመች ባይ ዘ ዌይ ልብ እንድትሉ መፈልገው ምርጫ ነበራት የማዘን የማልቀስ የመጎዳት ብቻውን የመሆን ብዙ ምርጫ ነበራት ከዛ ደግሞ የመጠንከር ምርጫ ነበራት አንድ ቃል ካንቺ ላይ ማረሰው ሬዲዮ ላይም ስጋብዝሽ በህይወታችን ውስጥ በዙሪያችን ሰዎች አሉ ችግራችንን ሼር ልናደርጋቸው ልናካፍላቸው ምንችላቸው ሰዎች ሊኖር ይችላሉ ማንም የማይረዳው እኛ ብቻ ደግሞ የምንረዳው ህመም አለ ስቃይ አለ ትራውማ አለ እና ያን ማለፍ ራሱን ችሎ ፈተና ነው ጥንካሬ ያስፈልጋል አንቺ ደግሞ አሁን እንግዲህ ይሄኛው በጣም ከባዱ በህይወትሽ ውስጥ ያለፈው ነገር ለብዙዎች መብራት ሆነ አይደለም ሶ ወደ እንቋ ታብራሉ ሰደሽ እስኪ ኑና አልቀስ ብለሽ ነበር which is anything ሲሰጠኛል አቀዋለሁኝ ምክንያቱም እኔ እንግዲህ ባለፉት በጣም በርካታ አመታት በርቀማድ ብዙ ታሪኮችን አቃለሁ ብዙ ህመሞችን አቃለሁ በጣም ብዙ ስቃዮችን አቃለሁኝና
ማልቀስ የሚሰጥ ሪሊፍ አለ ራሱን ችሎ እና ኑና አልቀስ ያልሽበት ምክንያት ምንድን ነው? ምን ሆነ? ቀደም እንዳልከው ነው ባይ ዘ ወይ ቻሌንጅ አላባከነ ከበፊት የሆነ ቻሌንጅ የሚያረጋግኝ ነገር ሲመጣ የምር ማስበው አንድ ስቴፕ ሊያሳድገኝ ነው ብዬ ነው እንጂ ቻሌንጅን እንደ ያጠፋኝ እንደሆነ የሆነ ነገር ሊያረጋግኝ እንደሆነ እኔ ቻሌንጅ እንደሱ አስቤ አላውቅም። እንዳልኩ እግዚአብሔርን አኮረፍኩት ምናምንና አራት ቀን አምስት ቀን ምናምን በኋላ አንድ መዝሙር ሰማሁኝ ማለት ነው። አባቢ ከፍቶልኝ ወደ ጓዳ ገባና እየሰማሁት ምንም እንኳን ስትሰራ ባላይ ምንም እንኳን ስትሰራ ፊል ባላደርግ አንተ ባለማቋረጥ ቃል ትሰራለህ አለ ማለት የማይቋረጥ የትኛውም ሁኔታ እሱን የሚገድበው እንዳልሆነ የሚገልጽ ነው አይዲያ። እንዴት እንደሆነ ብዙ በማላስታውሰው ሁኔታ ከቻረገኝ ማለት ነው መስሎ ቴ አዎ የዛን ሰዓት ነበርክ ከኔ ጋር ሳመጥ ነበርክ ከኔ ጋር ስጮህ ነበርክ ከኔ ጋር ምክንያቱም ልክ እንደዚህ አይነት ነገር ገጥማቸው ብዙ ደም ይፈሳቸው ለራሳቸው ህይወት ሪስክ ውስጥ የገቡ ያለፉ እናቶችም አሉ። እንደ ፎርግራንት እንዴት ወስደዋለሁ ደህንነቴ አይደል? ደህንነቴ እኮ ፎርግራንት ልወስደው የምችለው አይደለም። እግዚአብሔር ስለራራልኝ ቀጤ ስላለኝ ነው። በቃ እድልን ሰጥቶኝ በደህንነት ሊወልዱ ሄደው ራሳቸውም ልጆቻቸው ነው የሚያጡት። በጣም ብዙ ነገር ሰምተን እናውቃለን አለ በህክምና ውስጥ ይኖራል። እኔ እንደሱ አልሆንኩም። ስቲች የለኝም እንዳልኩ ማታ ስንት ሰዓት ወልጄ ቁጭ ብዬ ጠዋት ስሰራ ጸጉሬ ማለት ሰብለሲኝ የምር አለቀሱ። ይቅርታ አልኩኝ፣ ተንበረከኩ፣ ንስሐ ገቡ። ሶሪ ጌታ አንተ ትክክል አልገባኝም፣ የምር አልገባኝም ምን እንዳሰብክ አላውቅም፣ ግን ትክክል። አሁን ግን ፈልገው ነገር ለምን በዚህ መንገድ እንዳልፍ ፈለግ እሱ ሉዝ ማድረግ አልፈልግም። ግን እግዚአብሔር ኢንተርቴን የሚያደርግብን አምላክ አይደለም። ቆይ እስቲ ደግሞ ልጇን ልውሰድና እስቲ ደግሞ ስታለቅ ክፉ ሰው እንኳን እንደዚህ አያስብም አይደለም እግዚአብሔር። እና ፕሊስ በቃ ይሄን ነገር እንዳልስተው። አስለቅሶኛል፣ አሳምሞኛል። እንዲህ ብቻ ሆኖ ግን አይለፍ በህይወቴ የሆነ ነገር ይዤ ልውጣ። ይዤ ስወጣ ደግሞ ለእኔ ብቻ አይደለም እንደ እኔ ላሉ ደግሞ መድኃኒት የሚሆንበት በጣም በዚህ ጉዳይ ላይ መጸለይ የጀመርኩ ማለት ነው። በኋላ ላይ ሰዎች እየመጡ ምን ይሉኛል፣ የሆነ ሰዓት ላይ ማልቀስ ከፈለኩ አልቅሳለሁ፣ ስትናፍቀኝ በደንብ አድርጌ አልቅሳለሁ። ባለቤቴም ሶፍት ያስቀምጥልኛል፣ መደገፍ ካለብኝ እሱን አቅፌው፣ ጓዳ ገብቼ ከሆነ ጓዳ ገብቼ በደንብ አለቅሳለሁ። መጽሐፍ ከፈለግኩ ጽፋለሁ፣ ሪከርድ ማድረግ ከፈለግኩ ሪከርድ፣ ሶስቱን መንገድ እጠቀም ነበር። ልክ ውስጥ የሆነ ነገር ሲመጣ ማልቀስ ነው የፈለግኩት አለቅሳለሁ፣ መጽሐፍ ነው የፈለግኩት ጽፋለሁ፣ ሪከርድ ማድረግ ነው የፈለግኩት ሪከርድ አደርጋለሁ። ልክ ይህን ካደረግኩ በኋላ የሆነ ፎይ ነገር ይላል። ከዛ ሰዎች መቶ ከሆነ አወራለሁ፣ ወሬ ምናምን እቀጥላለሁ። በመሀል ግን ኦኬ አላቀፍሻት አላየሻትም እኮ አላጠባሻትም እኮ ኦኬ እንደዛ ቢሆን ነበር ከባድ የሚሆን። እውነት ነው፣ ሁሉም በየስቴጁ ከባድ ሊሆን ይችላል። እዚህ ጋር ያዥልኝ ጄሪ፣ በጣም ይሄን ለሚያዩ ብናገር የምፈልገው ቺዝ በርህራሄ ነው፣ በዚ ወይ ባዘኔታ ነው። በትክክል እውነታው እኮ ግን አንዳንድ ጊዜ የምንጥላቸው ቃላቶች ለሰዎች መከርን ብለን ሊሆን ይችላል፣ እንዲበረቱልን ሊሆን ይችላል ምናምን እና ሊሰብር ይችላል። ከዚህ ቃል ይሰብራል። አዎ ቃል እንደሚያክመው ሁሉ አዎ ያነሳልም ይሰብራል። እና እኔ ብዙዎች ሲሉ ስለምሰማ ነው እኔም ይሄን ላይክ ላሉ ሰው እኮ ወልዶ ልጁን ሄዶ ቀብሮ ላይክ አሳድጎ እኮ ምናምን ይመረቅልኛል ሲል ሊያጣ ይችላል ብሎ ላይክ አንቺ ሊያጽናና የሚችል የሆነ ነገር ሊልሽ ይችላል። which is ትክክል እኮ ነው፣ በሱ በኩል ትክክል ነው። ህመሙን ደግሞ የምታውቂው አንቺ አይሽ አንቺ እኮ አጥብተሻታል በሐሳብሽ አይደል? አንቺ አቅፈሻታል፣ አዝለሻታል፣ ስሟን ጠርተሽዋል። እና ያንቺን ህመም አንቺ ነሽ የምታውቂው። እና እዛ ሰው ጫማ ውስጥ ሆኖ ማሰብ ይከብዳል፣ እውነት ነው። ግን እንደው ጥንቃቄ የሚደረግበት በጣም ደስ ይለኛል። ምክንያቱም የበለጠ ህመም አንቺ ላይ ይፈጥር ነበር አይደል? እንደዚህ ሲሉሽ ያ በጣም አንዳንዱ ምናልቺ ኢትስ ኦኬ የሩስ ማለት አንቺ ቤት ብቻ የመጣ ጉዳይ አይደለም ማለት ምን ማለት ነው? እኔ ምን አገባኝ ስለሌላ ሰው ቤት? ምን ልልፈልግ? በዛ ወቅት በህመም ውስጥ ሆኜ ስለ ሰው ህመም ላስብ አልችልም።
እኔ ማቀው ነው ያው ነው የታመምኩ መሆኔን ነው ሌላ ሰው ቤት ገብቷል ገብተ ይሆናል ግን አላቅም እና ደግሞ ይመለከተኝ በወቅቱ በዛ ሞመንት ሳምንት ባልሞላ ጊዜ ውስጥ ሰው መጥቶ በዚህ ቋንቋ ሊያጽናና ሲሞክር which is wrong እኔ አገባኝም ማለት አገባኝም ስልሽ የራሴ ፔን ነው እኔ ያለ ሌላ ሰው ጋር ሄደሽ እንዳትይ ባልኳት አይባልም እና ከሌም ሆኖባቸዋል ከእግዚአብሔር ያጽናናቸው እነሱን ግን እኔ አሁን አሞኛል እንዴ እና በምን በቁስል ላይ እንጨስደድበት አይነት it's not fair አላጠባሻትም አላየሻትም እንዴ እኔ አይቻታለሁ ሩትዬ ብያታለሁ ሩትዬ ብዬ ሳጫውታት እንደዚህ ተንጭ ሞባይሌ እንደዚህ ትገፋ ነበር ሆዴ ላይ አርጌ 6 ወር ላይ ምናምን ሚስት ሰማይ ነበር አብረን እየኖር ነበር ዮሐንስ ታጫውታት ትንቀሳቀስ ነበር በደንብ ታቅ ነበር ድምጽ 8 ወር ከአንድ ሳምንት አዝያታለሁ አቅፍያታለሁ ስሜቴን ስትካፈለኝ የኖረችው ከወለድኳቸው ከባሌ በላይ እሷ ናት ሳዝን ስታዝን አይደል ኢሞሽናችን ዳይሬክት ነው አይደለ አ በዘመን ግን ያሳለፍ ነው እንዴት ነው አታቂያትም የሚሉኝ እንዴት ነው አላጣባሻትም ይትሶክ የሚሉኝ ለክ ነው ሊያጽናኑኝ ነው ግን ትክክለኛ መንገድ አይደለም ከምን አንጻር መሰለ አሁን ማልቀስ ይባልኛ ግን ሰው ቶሎ የሚመጣለት እግዚአብሔርን ከማማረር ጋር የሚነሳው ለቅሶ ነው እሱኛው ለቅሶ አይደለም በካውንስሊንግ አንዱ የቴራፒ መንገድ ማልቀስ እንባ ፈይዘው እግዚአብሔር ስለ እንባ ማመስገን አለብን እንባ ባይኖር ምን እንሆን ነበር እንደላለና ኡህ ነው የፈጠረ እግዚአብሔር ማለት የሆነ እኮ ነገር ይቀላል በቃ ማለት ኢቨን በጣም ስትናደድ አሁን ሳይንሱም የሚልክ አይነን ጨፍነ 3 ጊዜ በቃ ማለት ሊትራሊ ደና የሆነ ካልም ያርካል ማልቀስ ደግሞ እንዴት ነው እኔ መላውን ያወራ በጣም ያስቅ ነገር ቢገጥመን ደስታ ነው አይደል ኦፍ ኮርስ ያ ደስታ በሳቅ ይገለጣል ያ ሁሉም አዘን በንባ እንደማይወጣው ሁሉም ደስታ በርግጥ በሳቅ ላይ ይገለጥ ይችላል ግን በቃ ደስ ሲለን ይስቃል ሳቅ አንዱ የደስታ መታየን መገለጫ ነው the same thing ሀዘን መገለጫ አለ ወይ ደግሞ የሚታይበት መንገድ አለ ስናለቅስ እግዚአብሔር ወይ ለምን ይያልን አይደል ቴራፒ ነው ውስጥ ያለ ጥቁር ሀዘን ሀዘን መልኩ ጥቁር ነው ጥቁር ሀዘን ጥላሸት የሚመስለው ሀዘን በእንባ ይወጣ ይሄ እንደ ትራውማ እንደ ቴራፒ ተጠቅም ጃፓኖች እንዴት አድርገው ይጠቀሙታል ሰዎች በጣም በትልቅ ትራውማ ውስጥ ሲያልፉ እንባ ሲያጡ ሀዘናቸውን ማልቀስ ፈልገው አይችሉም ማልቀስ ታሪክ ይነግሯቸዋል የሚያስለቅሱ ታሪኮች በእንባ ውስጥ ያለ ሀዘን ይወጣል እንጂ ሁሉም እንባ እግዚአብሔርን የሚያሳዝን አይደለም ለምን እግዚአብሔር እንዴት እንደዚህ ታረጋለህ የሚል አይደለም በኑ አብረን እናልቅስ እንዴት ተነሳረ ለልቀኝ ወደዛው ስመጣ ይሄ ፔን ሌሎችስ ይሄን እንዳስብ አረጋግ ባሌ ለኔ ፈቅዶልኝ ነው እየሰጠኝ ሶፍት ተሰማሽ ናፈቀችሽ ምናምን ይያለ ማለት ማልቀስ ፈልገሻል ውስጥሽ ደህና ነሽ ምናምን ይያለ አሃ ሌሎች እንደዚህ አይነት ባሌ ሊላቸውስ እንደዚህ አይነት ፋሚሊ ሊላቸውስ እና ማሰብ ጀመርኩ ዛ አንድ ወር ከምናምን ነው ውስጤ ምን ኮንፈርም አድርገልኝ ብዙዎች ለካ ማልቀስ ፈልገው ያላለቀሱ ሀዘን ተሸክመው የሚወጡ ስራ የሚገቡ በቁማቸው የሉም እኮ እነሱ ወጣው የሚገቡ የሚመስሉ ለባሎቻቸው ሚስት መሆን የቀደሙ አይነት ሚስት መሆን ያቃታቸው ለልጆቻቸው የቀደሙ አይነት እናት መሆን ያቃታቸው ብዙ እናቶች እንዳሉ ገባኝ ማለት ከዛ ነው አብረን እናልቀስ እንበርታም የሚል ጥሪ ያቀረቡ በጣም ብዙ ተቃወመኝ ምን ስለሆንሽ ነው እንጂ ድንኳን ጣይና ጥሪያቸዋ ያለኝም ማለት በርግጥ ይቅርታ ጠይቆኛል በኋላ አልገባውም ሰው አልገባውም እና ምንድን ነው የመለስኩላቸው በርግጥ ለሁላችሁም አይደለም ይሄ ጥሪ እኔ አወራሁት ልክ እንደ ወፍ ቋንቋ የምንግባባ ሰዎች አለን እኔ አሁን ያልኩት እዚህ ማም ውስጥ ያሉ ሰዎች ምን እያልኩ እንደሆነ ያውቃሉ ይረዳሉ ደን ብዙ ሰው ማግኘት አልቻልኩም ሶስት ሰው ነው ያገኘሁት ከዛ ትግስት ዋልተ ንጉስ ፕሮግራም ላይ መቅረብ እድል አጋጠመኝ ከዛ ላይ ቴስቲሞኒን ሰጠው በጣም የሚገርም ነበር
ብዙ ሰው እና እንትን አረገ ተነቀነቀ እና አንደኛ ስትሪንግ ዚ ገረማቸው ክብሩ ለእግዚአብሔር ይሁን በዚህ ሁሉ ውስጥ ይረዳኝ እንዲነስ ጉብዝናን እንድመርጥ ንካሬ እንድመርጥ ይረዳኝ ያኛውን በመርጥ እኮ በቃ የለውም ነበር ዛሬ ነው እናንተ አመገናኝ ተኝቼም ሊሆን ይችላል ስካው ግሬቱም 5 10 15 አመት አልጋ ላይ ያሉ ሰዎች ስለገጠመኝ በዚህ ኬዝ እና በዚህ መንገድ በንቋ የበትግስት ወልተንደጉስ ፕሮግራም አስተዋወቁት ብዙ ሰው ተመዘገበ የተገኙት 30 ናቸው 30 ብዙ ቁጥር ነው ለዚህ አልተለመደም ባሎቻቸው ይከለከላቸው ብዙ ናቸው ምን ታረጋል ድጋሚ መቀስቀስ ነው መቀስቀስ ነው ምን ይጠቅማል ማልቀስ ከዛ ፕሮግራሙን አደረግን ትግስት በለቱ ተገኝታ በዚያ ቀጣሚ ላመሰግናት ወዳለሁ ቴራፒ ሰጣልኛል ፍላሽ ሪላክሴሽን የሚባል ቴራፒ ፕሮሰሲንግ ነው እና በጣም ፔን ፕሮሰሲንግ ነው በጣም ሚገርም እኔም ተካፍያለሁ ቁጭ ያብሩ አዝነው የነበሩ አልቅሰው የነበሩ ምናምን ሰዎች መጨረሻ ላይ ምሳበልተን ስቀው ባሎቻቸው ያናገሩኝ ሰዎች አሉ ሚስቴን ስለም ባንድ ቀን ሳቂቷ እናቴን ስለመለሽልኝ ያሉኝ ልጆች አሉ ይሄ ካይምሮ ወላይ ነው እዛ ሁለተኛ ዙር አደረኩኝ 10 ሰው አገኘው ሁለት ዙር ሄዷል ባይዘው አሁን ታሳስ ላይ ሶስተኛ ዙራችንን እናደርጋለን መነሻው ይሄ ነው መተው እናቶች ውስጣቸው ባይዘው ይቀመጣል አንድ ረት አድማጭ ተመልካቾች አችን ያዙልኝ ሀዘን ጊዜ ያስረሳ ሀዘንን ጊዜ አያስረሳ ልጄ የሩስነሽ አሉኝ አዎ የኔ ልጅ ከሞተ ዛሬ 24 አመቱ ከ9 ወሩ ከእንደዚህ ቀኗል 24 አመት ትቆጥራለህ 9 ወር እንደዚህ ቀኑ 15 ቀኑ ዛሬ ወር ሊሞላው ነው ትላለህ ማለት ነው ሀዘን ባጓው ማይወጣ ከሆነ በደምዬ ልክ ይከተል ደስታችንን የሚያሳጣ ለዲፕሬሽን ለትራውማ የሚያጋልጠን አንዲት እናት ደህና ካልሆነች ባሏ ደህና አይሆንም ቀድማ የወለደቻቸው ልጆች ካሏት ደግሞ ልጆቻቸው ደህና አይሆንም ልጆቿ ደህና አይሆንም ብዙ ነገር ደህና አይሆንም ብዙ ነገር ጎረቤት ደህና አይሆንም እዛ አካባቢ ማህበረሰብ ደህና አይሆንም በተለይ የምትንቀሳቀስን ሴትስ ብላ አስባ የሷ ደህና አለመሆን የመንኛ ሀገር ደህና አለመሆን አንዲት ሴት አንዲት ሴት ብቻ አይደለች አንዲት ሚስት አንዲት እናት የጀነሬሽን በዚ 10 አመት 15 አመት ቆየው በዲፕሬሽን ውስጥ ነበርኩ ምትለኝና ልጆች አሉ አዎ ስንት ልጆች እንደዚህ ያክል ይሄንን 15 አመት እንዴት አርገው ነው ከሷ ያጠት ነገር አለ እሷ ያልሞላችላቸው ነገር አለ እንደናት አይኖቿ ተከፍተው ከዘመኑ ክፋት ከዘመኑ የሆነ ነገር ከለላ ልታሳድጋቸው ተገብቷት ያልከለለቻቸው ነገር አለ የነዚህ ልጆች የነገ የህይወት ውጤት ይማን ያንዲት እናት ደና መሆን ያገር ደና መሆን ነው። እዚ አንዲት እናት ውስጧ ያለ ሀዘን ካለ ፕሮሰስ ማረጋል። ማልቀስ እግዚአብሔርን ማሳዘን አይደለም። እግዚአብሔር ወይ ለመንገድ ደልከው ሳይሆን አዋቂነ ትክክለ ግን አዝኛል። ውስጥ ያለውን ሀዘን ግን ማውጣት አለ። ቴራፒውን ፕሮሰስ እናደርግ አይናችን ጫፍሯልችና ሀዘናችሁ የቱ ጋር ነው ያለው አለች ማለት ነው። አ ሀዘን ቦታ ሳይን ይጨፍኝ ማሰብ ጀመርኩዋል ሁሉም ሰው ግማሹ አንገቴ ጋር ነው ይላል ሲቃው ነው ተቀምጧለክ ግማሹ ጎኔ ጋር ነው ይላል ግማሹ ከሌ ጋር ነው ይላል ከለሩስ ስትል አብዛኛው ሰው ኦልሞስት ሁሉም ጥቁር ሀዘን ጥቁር ማለት ይሄ ጨለማ ተስፋ ቢስ ያደርጋል የሆነ ቦታ ይቀመጣል የሆነ ነገር ትሪገር ያደርጋል ሁሌ አልታከመማ የመረቀዘ ቁስል ማለት የዳኔ ይመስላል ይሁን ነገር ሲነካው ደግሞ ግን ሚመግል ማይድን ስሩ ታይም ካንሰር ነው ያም በጊዜው ተቀደም ቢሆን መግሉ በደንብ ሆኖ መውጣት አለበት ነው አብረን እናልቀስ ማለት ነው እናውቀው which is እንግዲህ መለከቱ ተመልካቾች በነገራችን ላይ እረዳለሁ በጣም ብዙዎች አሁንም ቤት እንዳላችሁ ምናልባት የጀሬን ተመሳሳይ ታሪክ ኖሯችሁ ወልዳችሁም ቅድም እንደነገረችን በጣም ብዙ ባል ታሪኮች እናገኝታለች እንግዲህና ከወለዳችሁ በኋላ ካያችሁ በኋላ ልጆቻችሁን ያጣችሁ ግን ቤት የተቀመጣችሁ ህመሙ አሟችሁ ስቃዩን የሚረዳችሁ አጣችሁ ያላችሁ አላችሁና እንደው የት ነው መተው የሚያለቅሱት እንደውም ጀሪ እኔ ምን አስባለሁ መሰለሽ በቃ የሆነ ሁሉ ጊዜ
ما يقارط جبتوش هلا رن لمسالي هي نجر ثلاث نمبر زاري مالا نجر مينورا فلازم يقتل سلونا هول يهونا بوتامتو بجبتوش هلا رن لأن أنت بزجاج جاتشو لا تشو يهونا بوتالي ليهون يشيل لنا متو ميالك سو بيت ما تشو نيجوت بيت أنا عندنا زي يهون سو لكني مسارون بروجرام سياسة ركما عدن سياسة منعمل بنتعلقوا زاني دالهم بلا سؤال ممكن ياتون متو يدنال تاك ما كونسلينج يعين يال من عندنا إيه دمو راسون شلو عند بيت أم تلك ما هذا السبب هاجرن من هذا النبات نقدر نبي يال سؤال لو ينا ندو سلا زلك يتاو سلا قام نتونا يتس بس زون دم يعين مثل نقدرين دسي لين أليكسيا أهون قعد عبرا بروست إيه نقدر نقول مثلاً شلون لمن دنا ما نشلو أهون عند بلا عند سو بلا سو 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 من عم ندسو سهون من دنا منارجو بعهم بزي أمتوست أرات كذي ويدهم سوس كذي ما جرب بلان على بارات تور عند كذي بارات تور عند كذي بارات تور عند كذي بس إيش رأي توروست تاسا سامي هنا أرتني أورادل تاسا جمبران لك نزيو سوس كذي يالنا نزيو مي هون ولا من دناو عندنا بزو أيدل دفرو مي متو تكيتوش نانجو نزازيو يمجو برو يمجو مريم بروغرام سالة سانة جو يال أمست أرجعي سنتست بوتاني للركض. كذا سوفت ما يجي معه راس كمل كل الجو. لا سوفت ده ما هو كوش عشان متأكل كلنا راك كل الجو. كذا يعني إنساورة كلهم نميلكس. يراسات شون يسالوا. كذا سامي درساتا. أنا لكس هو بيتنا يمسلوه ينبرو. ها مالت بدم بدم ساتشون هادوتنا. بدم سواتو تمال كسب هذا وين؟ يسبب لسين. أدل من لهم قل إيه شوك بلو مالك يود الله السنة الرجل عبر المسافر لان تجاوتن تعوقن ثيرابيون وسد ميدان كسينا بر أهون بهي نجارنا يقعد على ندير مفلجو لقي زيهم بيارات ورونا منارقو قل أهون كعان دينا مثل الناتوش كارب تيايا ذكر كزن ما كارك وليد كارب تيايا ميسر هوسبيتالوش كام أبرو بمهون كونتاكت مفتر كونتاكت فترة نزين سويش عرات طول مرة متبقى العصف اللي كان يجلا نزين كود راتشو كامست نكزا بلاي كهونو عندي هنا بوتا ماريك أني من السؤال ماريو تطيل نو مارنجو ماريو تطيل بس يكاد أميلا مسكنا شو دالو هاف برايس نو يكبر هاف برايس يكبر نو يكبر نو يتوسنا سو سponsor يرقال عندن بچو راساتشو نيجلا لو أبزاين بچو سكون راساتشو نيجلا نجلا كن النزيه هون راساتشو نسلا چالو لي هون جلا راساتشو ما يجلوس بس هذا رجع من خلال سما يجلو ما فلقو من الوقت زيست من تحت دمطين من تاين من تمن كارج بتدق في سينتر ما قاقا ما فلقال ورا ما يتبقى بيتني يوم كذي عندي عندي تنات سو سارات بيهون ترونو عندي نت بينسل على تشو عند زينة الناتوش بيجي كذي يمتو ميتهيو بيت مستأجر لون نجر يميهو تبت لمن عرضت لي قوي يعني تازاس درس سنسوري كده مش عندهم شيء ثايق تعمات كن مدرنا من نوره مدر لاينه من نوره وقع لين ورجلا موت سكالة درس بكامين ورنا كرنا سلزي بقوا مينا تيجي مرة كم فلك علن سينتر فلك علن يلا مرة بيت ياس فلك أنا را نيال نسوي نبيت باقي خلرونا قال يبيتون خلر سايكر أكاو شو من عينه تندهانو دريم وارلين عيد جوارلين كن دمو أول لما أدرك دمو هونا كمية فكرة. يعني برجع تاني النت هي نمكتات تلو تمل كاتشوت. هي تلك حسابنا هي بينك راتش لاي. يزيد دمو بارت مون راسون شلو متادل نو بينك راتش لاي. نا برجع تاني النت عندما يكزوش هلمش أول عندما يو نال ترى. برجع تاني يومي من غير تمل كاتشوت باعورستم كاعورو تيم يوها ميديا بدم بركاتها. تمل کاتو چالو تن نه باعث روچیم کاعر است میاله چو همه مون متاقوتم همه مون ماتاقوتم اندام متاقزوات هال ترات درم به من سرکی اگه میشتیری سرکی من البته با ماتشاری من اسکم تالن که 0 سوات 0 رات و تام کارل سرکنم 0 سوات 0 رات 0 رات بازی سرکی بیا ولو
ማግኘት ይችላሉ። ለታሳስ መመዝገብ ይችላሉ። ቁጥራችንን ስናቅ ቦታችንን እንድንወስን ይሆናል። ይህ ማለት ግዴታ ብር ያላቸው ሰዎች ብቻ እንዲሆኑ አይደለም። ማንኛውም አቅሙ የሌላትም ልትሆን ትችላለች እና ስፖንሰር እንፈልጋል። እነሱ ግን ይምጡ። ምን ችግር አለው? ወዳጅነት ፓርክ ማድረግ እንችላለን እኮ ዛሬ ማለት አለ ሁኔታ። የምፈልገው ጥሩ ቦታ እንዲሆን የምፈልገው ከማየት ስለሆነ ረፍት የሚገኘው ስፔሻሊ ከስነልቦና ጋር በተያያዘ ሰዎች ካልም የሚሆኑባቸው መንገዶች በጣም ሲሊ ናቸው፣ ግን ማናስተውላቸው ናቸው። እኔ ቢሮ ስመጣ ስትገባ ገና ነው ምትለው በጣም የሚያምር ቢሮ አለኝ። ከለሩ እንደሱ አድርጌው ነው ካውንስሊንግ ቢሮም ስለሆነም ጭምርና ቆንጆ ነገር ቢያዩ ደህና መሆን ይጀምራሉ። ከማየት ጥሩ ነገር ከማየት የሀሳባቸው እየተረጋጋ ካልም እየሆን ይመጣል እንጂ ቀበሌ አዳራሽም እኮ ማድረግ ይቻላል። እሱ አይደለም ችግሩ፣ ግን የሚቻል ከሆነ ደግሞ ይቻላል ብዬ አስባለሁ። ኢትዮጵያውያን ሁላችን እናቶቻችንን እንወዳለን። እናት ምንም ስትሆን አንፈልግም። እነዚህን እናቶች እናቁማቸው ማለት ተስፋ። እኔ በዚህ ጊዜ ውስጥ 4 ሴቶች ራሳቸውን ሊገሉ የነበሩ ሴቶች ገጥሞኛል። በሩትዬ ምክንያት ግን ድነዋል። ለዛ ነው ሩት ሚሽነሪ ናት እምልህ። ብዙዎችን አድናለች፣ ብዙዎችን አጽናንታለች፣ ለብዙዎች መፍትሄ ሆናለች። በቃ ደስታ ሆናለች፣ ሰላም ሆናለች። እና ማለቃቸው ሰዎች ከተለያየ የዓለም ክፍል ይደውላሉ። ቴንክ ዩ ጄሩ ቃሩት እግዚአብሔር ይባርካት ይሉኛል። አሜን ይባርካት። በቃ እናቃትም፣ ግን የሆነ ነገር ሰርታ ያለፈች ተጽዕኖ ፈጥራ ያለፈች ሴት ናት። እና ባካችሁ ይሄንን ህልም እውን እናድርገው ብያለው። የአንዲት እናት ደህና መሆን የባሏ ደህና መሆን ነው። ልጆች ካሏት የልጆቿ ደህና መሆን ነው። ቤተሰብ ካላት የቤተሰቧ ደህና መሆን ነው። ጎረቤት ካላት የጎረቤት ደህና መሆን ነው። ማህበረሰብ፣ ህዝብ፣ ሀገር። ሴት በሀገር የምትወከለው ለዛ ነው፣ የምትመሰለው ለዛ ነው። አንዲት ሴት ደህና ስትሆን በእውነት ደህና ይሆናል አካባቢ። ና እኔ 40 ሴት እስካሁን በዚህ ፌስ ቱ ፌስ በዚህ አገልግሎት ተጠቃሚ ሆነዋል፣ አገግመዋል፣ ሰው ሆነዋል፣ ወደሚቀጥለው ህይወት ምዕራፋቸው ተሻግረዋል። 40 ነው ያልኩ፣ አንዲት ሴት ውስጥ ጀነሬሽን አለ ብዬ አምናለሁ። 40 ሲሆኑ ደግሞ ብዙ ና በዚህ ደረጃ ሴንተር ቢኖረን ተከራይተን የምንሆንበት ቤት ቢኖረን ኦር ሰምቲንግ የቱ ጋር ምን መሆን እንዳለበት ማለት ቮለንቲርስ አሉ፣ ሊያግዙ የሚፈልጉ ሳይካትሪስቶች አሉ፣ ካውንስለርስ አሉ። እኔም አንዷ ካውንስለር ነኝ። እንደዚህ እንደዚህ አናጣም። ኦፍኮርስ የእርቅም አድም አብረን ሰራድነት ይጂም አሉ እና እንድታግዙን እንፈልጋለን። እንደው በዚህ አጋጣሚ እድሉን ካገኘው ይህንን በደንብ አሰምራለሁ። ወደፊት ደግሞ ሩትስ ፋውንዴሽን ይኖራል። ይሄ ፋውንዴሽን ትልቅ ፋውንዴሽን ለዓለም ተሞክሮ መሆን የሚችል ትልቅ ፋውንዴሽን ይኖረናል። ለአፍሪካ ተሞክሮ የሚሰጥ ና በዚህ አጋጣሚ አንተም አሌክስ ጠርተ ደግሞ ይህንን ትልቅ የልቤን ሀሳብ እንዳካፍል ምናልባት ግን ይህን ከመዝጋቴ በፊት በትልቅ ቻሌንጅ ውስጥ የምታልፉ አላችሁ፣ ትኖራላችሁ። ባይ ዲፎልት በፔን ውስጥ የምታልፉ ወንዶችም፣ ሴቶችም፣ እናቶችም፣ አባቶችም፣ ወጣቶች፣ ታዳጊዎች እመኑኝ አንድ ነገር፣ የምናልፍባቸው ፔኖች አሳማ መሆን ብቻ የሚያልፉ አይደሉም። ጎርተውን ብቻ የሚያልፉ አይደሉም። መተውን ብቻ የሚያልፉ አይደሉም። በጣም ጎበዝ ከሆንን በደንብ እንበስልባቸዋለን። ዳይመንድ እና ከሰል ካርበን ናቸው። ልዩነታቸው መገኛቸው ነው። መገኛቸው ያኛው ከመሬት ጥልቅ ወደታች በጣም በብዙ ሺህ ኪሎ ሜትር ውስጥ የሚገኘው እሳት ያለበት ውስጥ ነው። ከሁለት ሺህ ዲግሪ ፋራናይት በላይ እሳት ያገኘዋል። መጠበሱ እና ከላይ ያለው ፕሬዠር ነው ዳይመንድን ከሰልነቱን ወደ ዳይመንድነት የሚቀይረው እንጂ ከሰል ምናምንደው ከሰል ከሰል ነው። ዳይመንድነት ዝም ብሎ አይገኝም። ዳይመንድ ለመሆን ደግሞ ሁላችንም ተጠርተናል። ዳይመንድ በቀላሉ አይሰበርም። በባህሪው ውድ ነው፣ ዋጋውን ያውቃል። ሰዎች እጅም ሲገባ የሚያስቀምጡበትን ቦታ እናውቃለን። አርጎት እንኳን ሲሄዱ ቦታ ይመርጡለታል። ሁላችንም በተለያየ መከራ ውስጥ እናልፋለን። እመኑኝ፣ ተሰርተንበት የምንወጣው ነው። ብቻ እንዳይመስላችሁ ተሰርተን ብቻ ሳይሆን ለሌሎች የምንተርፍበትን ራዕይ ይዘንበት እንወጣለን። በተጨማሪ ምናልባት ይህን የምትከታተሉ የመንግስት መስሪያ ቤት አካላት በተለይ ሴቶችና ህጻናትን ጨምሮ ጉዳይ የሚመለከታችሁ ቦታን በማመቻቸት ሊሆን ይችላል፣ እውነት ለመናገር ምክንያቱም ይሄ እንደ ሀገር
ህመምን የታመሙ ሰዎችን ማገዝ ነውና ስናግዝ እንግዲህ አንዲት ሴት ውስጥ ብዙ አገር አለ ብለናል ሰው ከዛ አንጻር በዘዌ ይሄ ህመምን ያውን በሴቶች ብቻ ሊቀጥልም አልፈልግም አሉ ወንዶች ማለት ልክ ያጡትን ልጅ ከእናት በላይ የሚያሳምማቸው የሚያቆስላቸው አንዳንድ ኮመንዶች ወጥተው ስለማያወሩ ስለማይነገሩ አልቀሰው ስለማያወጡት ነው እንጂ አለ ህመሙ አለ ስቃዩ አለ ሀዘኑ እና እንዴ በተጨማሪነት ይሄን ቢታሰበት በጣም ደስ ይላል ባይዘው ይደውላል ወንዶች ይደውላሉ የእውነት ደውለው የሚያለቅሷሉ ነው ያ በደንብ ማስለቅ ማለት በቃ ቀለልኛ መሰግናለሁ የሚሉ በዚህ አጋጣሚ ስለነሱ ማስተ ያስፈልገናል ባይዘው ሴቶቿ ላይ ሴቶች ላይ ያተኮርኩት ለምንድነው ሚስት ደና ከሆነች ባላን ደና ማረክ ትችላለች ወይ ስላመንኩም ነው እኛ ጋር እንደ አለመታደል ሆኖ ልበለው ጥንካሬ ወንዶች ጥንካሬ ካለማልቀስ ጋር የተያያዘ ነው ግን ወንድም ሰው ነው ወንድ እኮ ሰው ነው እንደማንኛውም ሰው ስብራት የሚገጥመው እንደማንኛውም ሰው ፌለሪቲ የሚገጥመው የሚወድቅ የሚሳሳት የሚያጠፋ የሆነ ነገር የሚወሰድበት የሚሞትበት ነው እኮ አይደል ለዛ እኮ ነው ብዙ ወንዶች ሱሳይድ ቴምትድ አይደለም የሚሆኑት ያደርጉታል ሴቶች ቴምትድ ይሆናሉ ግን በለቅሶም በምንም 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 የሆነ ሪሊፍ ያገኛሉ ገብቷል ወንዶች እንደሱ አይደሉም ስለዚህ እንደሱም እናስባለን ወደፊት እንደሱም አይሆንበት ፋሚሊ የምናደርግበት ኬዝ እንደሚፈጠር ተስፋ አደርጋለሁ ባልና ሚስት መጥተው ትሪት የሚደረጉበትና ይሄ ሴንተር ሲሰፋ ወደዛ ነው የሚሰፋው ተያይዞ የሚሄደው ዛድረሰውና በዚህ አጋጣሚ እሺ ስለማይሉ ስለማይመጡልን እንጂ ኢቭን ኢፍ የመጀመሪያው ነው አብረን እናልቅስ ባልና ሚስቶች ባለትዳሮች ነበር ጥሪው ራሱ የነበረው ስለዚህ አሁን በዚህ አጣጫ መታገዝ የሚፈልጉ ወንዶች እነት አባቶች ሚስቶች አቶች ፕሊስ ዌልከም ቴንክ ዩ በመጨረሻ ምናልባት እንግዲህ እኔ ካልጠየቅኩሽ ውስጥ እንደው ይሄን ብላሊክስ ይሄን ሳልል መውጣት የለብኝም ምትዩ ካለ ምታመሰግኙ ካለ ድምጽ አጥሻል ኢንሻአላህ ያመሰግናለሁ አስቀድሜ አንተ ሊስለቀበስከኝ አመሰግናለሁ ያው ሚዲያንም ቴንክ ዩ ሶ ማች ባለቤቴን ልጆቼን በጣም አመሰግናለሁ ያለነሱ እዚህ ጋር አልደረስኩም ከትዳር ቀጥሎ ባለው ጉዳይ በተረፈ ቤተሰቤን አመሰግናለሁ እናቴን በጣም ነው መወዳት ወድሻለሁ ጠንካራ እናት አለች በጣም ጠንካራ እሷም አባቴ አመት ከምናምን ሆኖ ካለፈ በጣም መወደው ማከብረው ታማኝነትን ጉብዝናን ያስተማረኝ ከማንም ምንም አልፈለግን በላብ ሰርቶ ማደርን ያስተማረን ድንቅ አባታለን ነጋሽ ቡኔ ይባላል ይታወቃል በጣም ነው የማወደው እግዚአብሔር እንግዲህ ባለበት ሰላሙን ይስጠው እህቶቼ ወንድሞቼ ቴንክ ዩ ሶ ማች ወዳችኋለሁ ሁሉንም በተረፈ ግን አብሮኝ ደግሞ እንኳን አብራስት መሰረት ጀምሮ አብሮኝ የነበሩ በቦርድ ሜምበርስነት ሲያግዙኝ የነበሩ ጓደኞቼ ቴንክ ዩ ሶ ማች እንኳን የእንኳን ምሽት ሲጀመር አብሮኝ ደፋ ቀና ሲሉ የነበሩ ሰላምና መና ቴንክ ዩ ሶ ማች ላመሰግናቸው ወዳለሁኝ አሁንም ደግሞ ቮለንቲርስ ሆነው አብሮኝ እየሰሩ ያሉ ቪዥን ሊኖረን ይችላል ትልቁን ነገር ልናይ እንችላለን ከገንዘብ በላይ ሰው ከሌለን ዋጋ የለም ያ ሰውን የሚሰጡ ደግሞ እግዚአብሔር ነውና አሁን ደግሞ አብረውኝ ያሉ እነ አቢጊያ አሉ እነ ሩቲ አሉ እነ ሳምሪ አሉ ብዙዎች ሌሎችም ተጨምረውልናል እና እነሱንም ላመሰግን ወዳለሁ ሀሳብሽ ተሳክቶ በጣም በትልቅ ቦታ ላይ በድጋሚ እግዚአብሔር አምላክ ለመገናኘት ያብቃል ለሰጠሽን ሰዓት ላካፈልሽን የተሞክሮ ግን በራሴም ስም በዩሃ ሚዲያ ስምና በተመልካቾቻችን ስም ከልብ አመሰግናለሁ በጣም አመሰግናለሁ መጥቼ ውስጥ ያለውን ሀሳብ እንዳካፈል በተለይ ከሩ ሰፖርት ግሩፕ ጋር ባለ ሙቭመንት እንዲሆን መፈልገውን ሀሳብ ለማውራት በዚህ ትልቅ ሚዲያ ላይ ስለጠራችሁ እኔም አመሰግናለሁ አንተንም ይሄው አስተዲዮንም ሁላችሁንም እግዚአብሔር ይስጥልን ስለሰማችሁ ቴንክ ዩ የተከበራችሁ ተመልካቾቻችን የዛሬው ቆይታችን ከቀድሞ የኢትዮጵያ ብሔራዊ ቡድን የሴት ብሔራዊ ቡድን ወይም ሉሲዎቹ አምበል ኢየሩሳሌም ነጋሽ በአሁን ሰዓት ደግሞ የእንቋ ታብራ መስራችና ዳይሬክተር እንዲሁም ኑ አብረን እናልቀስ ኑ ከህመማችን እንውጣ ኑ ከሀዘናችን እንውጣ ኑ ነገ የተሻለ ቀን አለ ቤት አትቀመጡ ውጡ ከቤት ነጋችን የተሻለ እናድርገው እያንዳንዱ ችግር ካልገደለን ያጠነክረናል
ስለዚህ ጠንካራ ሆነን ኑና እንውጣ በሚል ደግሞ በደንብ እየተንቀሳቀሰች ያለችዋ ኢየሩሳሌም ነጋሽ ነበርች የዛሬ እንግዳችን። ለነበረን ቆይታ ከልብ አድርገን እናመሰግናለን። በሌላ ጊዜ በሌላ እንግዳ እንገናኛለን። እኔ ዓለም ሰገድ ታደሰ ነበርኩ። መልካም ጊዜ።